ሕንፃን ካለት ፈልፍሎ ታምር ከበሬት አብቅሎ በቅሎን ያስተዋወቀ ፈረስን ከባዝራ አዳቅሎ ጤፍን ለሰው የሰጠ ምግብ እንዲሆን አብቅሎ እኔ ያልኮራሁ ማን ይኩራ ይሰማኝ እንጂ ኩራት የዚያ ድንቅ ልጅ ሆኜ የዚያ የዓለም መብራት የጥበቦቹ አሻራ የጥበቦቹ ምጥቀት ለሀገር ሆነው አሻራ ለዓለም ያድናቆት ስበት የዚያ ድንቅ ልጅ ሆኜ የዚያ የጥበብ አውራ እስኪ ንገሩኝ በሞቴ እኔ ያልኮራሁ ማን ይኩራ። በእውነቴ እምነትን ምለው በእምነቴ እምነትን ስለው ዓለም ለኔ ያጨብጭብ ዓለም ለኔ ይዘምር ታላቅነቴን ያውጅ ታላቅነቴን ይመስክር የአባቴን ታሪክ ልድገም እንጂ ባገውነቴ አላፍር። በፍቅር በሰላም 300 ዘመን ኢትዮጵያን የመራ ያለምንም እንከን በደሙ የዋጀ ለኢትዮጵያ አንድነት አዎ ያገው ልጅ ነኝ የዚያ ድንቅ ጀግና እኔ በሱ ተግባር መች አፍሬ ያውቅና። አገው ቢሉኝ በዘሬ አዳም ጣቱን ቢቀስር ቅማንት ቢሉኝ በዘሬ አዳም ጣቱን ቢቀስር ቴዎድሮስን አበቀለ እንጂ የጀግኖች አውራ ስመጥር እሱን ይመስል ጀግና እሱን ይመስል ማን አለ የቅማንቲቱ ማህፀን አፄ ቴዎድሮስን ያበቀለ። አዎ ዛጉዌም እኔ ነኝ አዎ ህምራም እኔ ነኝ አዎ አዊም እኔ ነኝ አዎ ብሌን እኔ ነኝ አዎ አገው እኔ ነኝ ከጀግናም ጀግና ተመርጦ ዓለም ክብር የሰጠኝ። ዛሬም የዛጉዌ ታሪክ ዓለምን እያስደመመ ዓለምን እያስገረመ እልፍ ዘመናት ዘለቀ እልፍ ዘመናት ደመቀ ላሊበላንም ለታምር ለዓለም አስተዋወቀ። ታዲያ የዚህ ባለቤት ባገውነቴ ሐረግ ዘር እንዴት አንገት ላቀርቅር እንዴት በአባቴ ልፈር። አልቤን ወጀግራም ወይዘር ዝናር ጀጀርና ጦሩን ለእኔ ባስተላለፈ ተከላክሎ ሀገሩን የጀግና ቁንጮ የሆነው አባቴ ለሀገር መሞቱ በቅድመ ታሪክ መነሻ በቀደምትነት መጥራቱ መስቀለ ክርስቶስንም ላሊበላንም መስራቱ አገርም አገር መርጦ አገው ምድርን ማግኘቱ የቱ ላይ ይሆን ኃጢአቱ የቱ ላይ ይሆን ስህተቱ። ዳንግላ ለኮማ ዳንሻና ኮሶበር አንከሻና ጓንጓ ጃዊ ለምለም ምድር የዘመን ጉዳይ ሆኖ ተበታትኖ ቢኖርም ዳግም ቢያኮራኝ እንጂ ባገውነት ያላፍር።